መስፍን ታሪኩ እባላለሁኝ የዚህ የጎዶልያስ ኢንተርናሽናል ሆቴል ማኔጂንግ ዳይሬክተር ነኝ። ጎዶልያስ ኢንተርናሽናል ሆቴል በሐዋሳ ከተማ የሚገኝ ውብና ጽዱ የሆነ ትልቅ ሆቴል ነው። ከተማችን እንደምታውቋት ሐዋሳ ከተማ ውብና ጽዱ ማራኪ የሆነች የቱሪስት መዳረሻ ትልቅ ከተማ ናት። ስለዚህ በሰላሟ በውበቷና በፍቅሯ የምትታወቅ ትልቅ ከተማ ናትና ፕሬዘንስ ቲቪ ፕሮግራምን ለመከታተል ለመካፈል በተለይ ከዚህ ከግንቦት 19 ቀን ጀምሮ የሚከናወነውን የ40 ቀን ተከታታይ ታላቅና ሰፊ ፕሮግራም የፕሬዘንስ ቲቪ ደግሞ በከተማችን መኖሩና መከፈቱ በራሷ ለከተማዋ አይነተኛ የመባረክና ከእግዚአብሔር ዘንድ በጎ ነገር እንደታቀደላትና እንደተያዘላት መገለጫ የሆነ ነው። ምክንያቱም ትውልዱን መታደግ የሚቻለው እንደነዚህ አይነት መንፈሳዊ ፕሮግራሞችን በመክፈት እንደነዚህ አይነት ለጌታ የተሰጡና የጌታን ሐሳብ የሚያገለግሉ ሰዎችን በማፍራት እግዚአብሔር በሚሰጥበት መንገዶች ሁሉ በእነዚህ በመገልገል ከተማን ሀገርን ትውልድን መታደግ ይቻላል። ስለዚህ ይሄንን ፕሮግራም ድላግንታችሁ የምትመጡ ሰዎች ሁሉ ከተማችንን ስትጎበኙ በፕሮግራሞቻችሁ ስትባረኩ ደሞ ሆቴላችንም ተገልግላችሁ እዚህም ደግሞ የኛም ደግሞ መስተንግዶ ተገልጋዮችና ተጠቃሚዎች እንድትሆኑ እኛም ደግሞ እንደዚሁ እናሳስባችኋለን። እግዚአብሔር አምላክ እንግዲህ የምትቆዩበትን ጊዜ ሁሉ የበረከት የሰላምና የደስታ የምትመጡበትን አጀንዳና አላማ አሳክታችሁ እግዚአብሔርን አክብራችሁ በረከቱንም ተካፍላችሁ የምትወጡበት ጊዜ እንዲሆንላችሁ እኛም ደግሞ በጎዶልያስ ኢንተርናሽናል ሆቴል ስም እንመኝላችኋለን። መልካም ቆይታ በሐዋሳ ከተማ ይሁንላችሁ። ስሜ ሱራ ታከለ ይባላለሁ። በሃይለ ሪዞርት ሐዋሳ የሩም ዲቪዥን ማኔጀር ነኝ። ፕሬዘንስ ቲቪ ከግንቦት 19 ጀምሮ እስከ 40 ቀን ለሚኖረው ፕሮግራም ከመላው ዓለም ለሚመጡ እንግዶች በዚህ አጋጣሚ እንኳን ደህና መጣችሁ በማለት እወዳለሁ። ሊዲያ ስቴፋኖስ ይባላል። ከሳውዝ ስታር ኢንተርናሽናል ሆቴል ነው ፍሮንት ኦፊስ ሱፐርቫይዘር ነኝ። እንደምታውቀው ፕሬዘንስ ቲቪ ቻናል ከግንቦት 19 ጀምሮ ለተወሰኑ ቀናት የጾም ጸሎት ፕሮግራም ይኖራል። በምትመጡበት ሰዓት ፕሬዘንስ ቲቪ ከዚህ በፊት እንደምናደርገው ለምትመጡት ይህንን ፋሲሊቲዎች ፕሮቫይድ ለማድረግ ዝግጁ ነን።
አዲስ እንግዳየው ባላላሁ ለፕሬዘንስ ቲቪ ለምትከታተሉ በመላው ዓለም ላላችሁ ኢትዮጵያውያንም እንዲሁም ለውጭ ዜጎችም ቢሆን ከግንቦት 19 ጀምሮ ኢትዮጵያ ውስጥ በመታረጉት የፕሬዘንስ ቲቪ በሚዘጋጀው ዝግጅት ላይ በገዛኝና ፋይናንሻል ሪዞርት ስም ጋብዛችኋለሁ። ስሜ ጉርማው አቆያ ባላለሁኝ የመጣሁት ከኖርዝ አሜሪካ ነው። ፕሬዘንስ ቲቪ ቻናል ያገልግሎት ላይ ተገኝቼ እዚህ ጸጋ ተካፋይ ለመሆን ስለበቃው ጌታን አመሰግናለሁ። የዚህ ባለራይ ነብይ ስራፍል ደምሴ እግዚአብሔር የሚሰራው ስራ የሚያስገርም የሚያስደንቅ በአለም ሁሉ ላይ እንደሚታወቀው በዩቲዩብ በቴሌቪዥን በተለያየ መልክ በአውሮፓ ያላችሁ በአሜሪካን በካናዳ ያላችሁት ትመለከታላችሁ ታያላችሁ። በቅርብ መጥቼ አይቼ ተገልግዬ ስላየሁት ታላቅ የእግዚአብሔር ስራ እየተሰራ ነው ያለው። ፕሬዘንስ ቲቪ አገልግሎት ለ40 ቀን የሚቆይ ከግንቦት 19 ጀምሮ በአዋሳ ታቦር ተራራ ላይ የጾም ጸሎት ጊዜ ታውጇል። ይሄ ጾም ጸሎት ማንኛችሁም ሰዎች የምትችሉ ሰዎች ከአሜሪካን ከካናዳ ከአውሮፓ ከተለያየ ቦታ በዚህ ነገር መታችሁ ብትካፈሉ እያንዳንዳችሁ በእውነት የእግዚአብሔርን በረከት ከመቀበላችሁ ሌላ ለምድር እግዚአብሔር ሊሰራ ያለውን ታላላቅ ራእዮች ታላላቅ እግዚአብሔር ሊያደርግ ያለውን በዚህ ነብይ የሚጠቀመውን ስራ ተካፋይ ከመሆንም አልፋችሁ በረከትም ይሆናል። ስለዚህ ቅዱሳን በተለይ ወደዚህ ወደ ኢትዮጵያ ምድር ለመምጣት የምትታስቡ ከኖርዝ አሜሪካን ከካናዳ በዚህ በተባለው በግንቦት 19 ወይም ደግሞ ሜ 27 ጀምሮ ለ40 ቀን የሚቆይ በዚህ ተራራ ላይ የሚጸለው ጸሎት ላይ እየተዘጋጃችሁ ብትመጡ ብትጸልዩ በዚህ ጸሎት ላይ ለኢትዮጵያ ይጸልያል፣ ለተተኪ ትውልድ ይጸልያል፣ ለነገስታትና ለመሪዎች ይጸልያል። እግዚአብሔር ታላላቅ ራእይን ታላላቅ መገለጦችን ሰጥቶት ይሄ ነብይ በዚህ ነገር ላይ አዋጅ ያደረገ ስላለ እግዚአብሔርን እጅግ በጣም አድርጌ አመሰግናለሁ። በእውነት በእውነት በጣም በጣም የሚያስደንቅና የሚያስገርም የእግዚአብሔር ክንድ በመድራችን ላይ እየሰራ ነው ያለው። እግዚአብሔር ይሄን ነብይ አብዝቶ እሱንም ቤቱንም ኑሮው ልጆቹን ይባርከው አገልግሎቱን ሁሉ የሚገርም ነገር ነው። ዛሬ አንዳንድ ቴስቲሞኒዎችን ሰማሁት። ምንድነው የሰማሁት? በዩቲዩብ ላይ ስንመለከት በቴሌቪዥን ላይ ቸርቾቻቸውን ስንመለከት በጣም ዘመናዊ ጥሩ ወንበር ያለው ጥሩ ግንባታ ያለ ይመስላል። ሄዳችሁ ሲታዩት ወንበርም የሌለው ባዶ አዋራ ላይ ታላላቅ ነገሮች እየተደረገ ያለው ነገር ነው። መታችሁ ይሄን በረከት በእውነት እየተካፈላችሁ ይሄንን ቤተክርስቲያንም ሳፖርት እንድታደርጉ በእግዚአብሔር ስም አሳስባችኋለሁ። በእውነት ወገኖች አንዳንድ ጊዜ ጤነኛ የሆናችሁ ሰዎች እንኳን መታችሁ የተጨነቁ የታመሙ በሐክም ተስፋ ያጡ ተስፋቸው ሲመለስ ተፈውሰው ሲነሱ ስትመለከቱት ይሄ ታላቅ በረከት ነውና እግዚአብሔር ይባርካችሁ። በዚህ ኮንፈረንስ ላይ መጣችሁ እንድትጠቀሙ አብሮ ከዚህ ነብይ ጋራ እንድንቆም ለጠይቃቸዋለሁ። የሚያስገርማሉ ይሄ የዚህ ፕሬዘንስ ቲቪ ቻናል አገልግሎቱ የሚገርም አገልግሎት ነው። ከዚህ በፊት እንዳያችሁት በቴሌቪዥን አይታችሁታል፣ በዩቲዩብ አይታችሁታል። በቀያፈር ያደረገውን በአረብ ሀገሮች ያደረገውን በእስራኤል ያደረገውን እንደገና በሆሳና ያደረጋቸውን እየወጣው በራሱ ገንዘብ በራሱ ወጪ 5 ሳንቲም ከህዝቡ ሳይጠይቅ ያ ሁሉ ግዙፍ የሆነው የኢንስትሩመንት እየጫኑ ያመላለሱ ያንን ሁሉ ሲሰሩ ይሄ ዋጋ ከፍሎ በእውነት ዋጋ ከፍሎ የትኛው ምድር ላይ የትኛው አገልጋይ አላየሁትም። የሆሳና ምስክርነት ሰምተናል። አብያተ ክርስቲያናት ወጥቶ ሲመሰክሩ፣ በቀያፈር የአገሩ ተወላጆች ወጥቶ ሲመሰክሩ፣ በአረብ አገር ቆርጦ ሄዶ ይሄንን ሁሉ ሲያደርግ
ሌላ አስገራሚ ነገሮች ደግሞ ወገኖቼ የሚገርም ነገር ነው ሁላችን አገልጋዮችነን በእያንዳንዱ ቤተክርስቲያን ዛሬ ሁለት ሰው ቢድን አንድ ሰው ቢድን በጣም አስገራሚ አገልግሎት ይባላል በዚህ አገልግሎት ስር ከሁለት መቶ ያላነሰ ሰዎች ሲድኑ በየቀኑ ተመለከታላችሁ ይሄ ለሁላችን ታላቅ የመስራች በመሆኑ በእውነት ይሄን ሚኒስትሪ መደገፍ የሚገባን ትልቅ ነገር ነው ሌላ እምነት ተከታዮች በአደባባይ መጥቶ መድረክ ላይ ቆሞ ሲናገር እኔ ሳያፍሩ እኔ የዚህ እምነት ተከታይ ነኝ ብለው ራሳቸውን ለጌታ አሳልፈው ሲሰጡ በእውነት ይሄንን ሚኒስትሪ መደገፍ የሚገባን እውነት ነው ይሄንን ነብይ ጎን እንድትቆሙ አሁንም አሳስባቸዋለሁ ይሄ በእውነት ጌታን የምትወዱ ቅዱሳን የምታገለግሉ አገልጋዮች የእግዚአብሔር ሥራ እየተሰራ ነውና በጸሎት በገንዘብ በእውቀት ከዚህ እግዚአብሔር ሰው ጋር አብሮ እንቁም የዛሬ 3 ዓመት በፊት ይሄን ነብይ መጥቼ አግኝቻለሁ በዝማሬ ሲያገለግል አይቻለሁ አብሮ ያገለግለናል የወጣት ኮንፈረንስ ነበረንና በዛ ኮንፈረንስ ላይ ያገለገለ በእውነት የሚገርም ዝማሬ እየዘመረ አጋንንቶች አይቆሙ ሰዎች ይፈወሳሉ ይሄን ታላቅ ነገር አይቻለሁ እንደገና ልጅ ሆኖ የልጅ አዋቂ ትሁት ይሄ እዚህ ቴሌቪዥን ፊት ስለቆምኩ አይደለም እናገረው ሰው ሁሉ ዓለም ላይ ያለው ሰው ሁሉ ስለሱ የሚመሰክሩት መልካም ባህሪ ያለ ንጹህ የእግዚአብሔር ሰው የጸሎት ሰው የፍቅር ሰው በእውነት ከሁሉም ጋራ ከእድሜ እኩያ ከሆኑት ጋራ እኩል አዋቂ ከሆኑት ጋራ እኩል ሰውን የማይለይ ደሃ ነው የማይል ባለጸጋ ነው የማይል በእውነት ታማኝና የፍቅር የእግዚአብሔር ልብ ያገኘው ወጣት በመሆኑ እግዚአብሔርን ስለ እሱ በጣም አድርጌ አመሰግናለሁ አንድ ሰው አገልጋይ ሲሆን በግሉ ብቻ አይደለም ባለቤቱንም እንዲሁ በእውነት ጌታ ይባርካት የጌታ ሴት ጌታን የምትወድ የጸሎት ሴት ስለሆነች እግዚአብሔርን ስለዚህ ቤተሰብ በእውነት ባርካለሁ በእውነት እግዚአብሔር የተመሰገነ ይሁን ያለ ነቀፋ ያለ ወቀሳ እግዚአብሔርን የሚያገለግል የእግዚአብሔር ባራ ስለሆነ አሁንም ክብሩን ሁሉ ለእግዚአብሔር ሰጣዋለሁ ይሄን አሳስባቸዋለሁ እናቶች ወጣቶች አባቶች ለዚህ ወጣት ልጅ በእውነት እግዚአብሔር በዚህ ዘመን ያስነሳ ሰው ጸልዩለት እንጸልይለት በሚያስፈልገው ነገር ሁሉ በጎኑ እንቁም እግዚአብሔር ይባርካቸው ስሜ መሰረት ደምሴ ነው ከካናዳ ኦታዋ በዓለም ዙሪያ ለምትገኙ ለእግዚአብሔር ቅዱሳን የፕሬዘንስ ቲቪ ቻነል ኢንቪቴሽን ያቀርብላችኋል የፍቅር ግብዣ ነው እና በፊታችን ግንቦት 19 በእኛ በኖርዝ አሜሪካ ሜይ 27 የጾም ጸሎት ጊዜ አለ የ40 ቀን እና ከእግዚአብሔር ባሪያ ነብይ ሱብ ራፌል ጋር መጣችሁ እንግዲህ አብረን ብንጸልይ ለ40 ቀን ነው በአዋሳ ከተማ በታቦር ተራራ ላይ በጸሎት የማይፈታ ቋጠሮ በጸሎት የማይገለበጥ አዋጅ የለም እና የእግዚአብሔር ቅዱሳን በተለይ በኖርዝ አሜሪካ ያላችሁ በዩሮፕ እንዲሁም ደግሞ በካናዳ በሜክሲኮ በተለያየ ስፍራ ያላችሁ የፕሬዘንስን ቻነል የምትካፈሉ መታችሁ ከእግዚአብሔር ባሪያ ከነቢይ ሱራፌል ጋር አንድ ላይ ሆነን የ40 ቀን የጾም ጸሎት ብናደርግ ለእናንተም መልካም ነው ለህይወታችሁም እንዲሁም ደግሞ ለብዙ ነገር ለኢትዮጵያ በተለይ አንድ ላይ ብንጸልይ ትልቅ ነገር ለውጥ እግዚአብሔር ያመጣል ብለን እንገምታለን ኢትዮጵያን ጎብኛት ተመልከታ በቃል ኪዳን ይፋስባ ኢትዮጵያን ጎብኛት ተመልከታ በቃል ኪዳን ይፋስባ